Hi, indeed nachu tamario. Bezinya kuflegze simple chemical reactionochin ennayal. Sele chemical change temerenal substance ochin wem kusakalatin substance and matter senamar sele chemical change and physical change temerenal. Chemical change wem be chemical change gze ye substance yizetinna property yilewatal. Ihenin process yand substance Sabayna yizetu talawuto lela neger be chemical change gze sinagin chemical reaction ተካሂዷል ብለን ሙሉ በሙሉ እናገር እንችላለን ስለዚህ chemical reaction ማለት ምን ማለት ነው በchemical change ጊዜ የአንድ substance ይዘትና ጸባይ ወደ ሌላ ተለወጠ ማለት chemical reaction ተካሂዷል ማለት ነው ስለዚህ chemical reaction ምንድነው የሚለው እስቲ ለመጀመሪያ chemical reaction ማለት የአንድ substance ወደ ሌላ ወይ አንድና ከዚያ በላይ ወደ ሆነው አዲስ substance የሚለወጥበት ሂደት ነው the process in which substance change into one or more new substance መጀመሪያ substance አለን ወይ ቁሳካል አለን ይሄ ቁሳካል በኬሚካል ሂደት ወደ ሌላ አዲስ substance ለወጥ chemical reaction ተካሂዷል ብለን መናገር እንችላለን ለምሳሌ የጨው synthesis ወይም ጫው እንዴት ነው የሚፈጠረው የሚለው ነው ጫው ለምሳሌ ሶዲየም ክሎራይድ የሚባል ቤት ውስጥ የምንጠቀመው ለተለያየ አገልግሎት የምንጠቀመው ሶዲየም ክሎራይድ ጫው ሶዲየም የሚባል ንጥረ ነገርና ክሎሪን የሚባል ንጥረ ነገር ተዋህደው ወይም የነሱ ኬሚካል ሪአክሽን ሶዲየም ክሎራይድ የሚባል ጫው ሰጠን አሁን ሶዲየምም ጋስ ሶዲየም ንጥረ ነገር ሶሊድ ነው ክሎራይድ ጋስ ነው የነዚህ የሁለቱ ጥምረት አዲስ ነገር ጫው ሰጠን ማለት ይሄንን ነው ኬሚካል ሪአክሽን ይሄ ሂደት ወይም ሰብስታንሱ ወደ አዲስ ሰብስታንስ ሲቀየር ማለት አንድና ከዚያ በላይ ወደ ሆነው አዲስ ሰብስታንስ ሲቀየር ወይም ሲለወጥ ሪአክሽን ተካሂዷል እንላለን ለምሳሌ የሶዲየም ሜታል ነው ንጥረ ነገር ነው ራሱን የቻለ አንድ ሰብስታንስ ነው ኤሌመንት ነው ክሎሪን ጋስ አለን እነዚህ ሁለቱ አንድ ላይ ሆነው ተዋህደው እዚህ ጋር ተቀጣጥለው ሶዲየም ክሎራይድ ከዚህ ይሄ ሶሊድ ነው ይሄኛው ጋስ ነው ከሁለቱ የምናገኘው ውጤት ሶዲየም ክሎራይድ ጫው ነው ስለዚህ ይሄን ፕሮሰስ አንድ ሊሆን ይችላል ወይም ከአንድ በላይ የሆኑ ነገሮች ሊሆኑ ይችላል ወደ ሌላ ነገር መቀየሩት እዚህ ጋር ይሄ ብረት ነው ወደ ጫው ተቀየረ ብረትና ጋስ አንድ ላይ ወደ ጫውነት ይቀየራሉ ይሄንን ሂደት ኬሚካል ሪአክሽን እንላለን ማለት ከዚህ ተነስተን በኬሚካል ሪአክሽን ማለት የምንችለው እነዚህ የመጀመሪያው ሪአክሽን ያካሄዱት ሁለቶቹ ሪአክታንት ይባላሉ ሪአክሽን ያካሄዱትን ሪአክታንት እንላለን ስታርቲንግ ማቴሪያሎቹ በእነሱ በሪአክሽን አማካይነት የተፈጠረውን ጫው ፕሮዳክት እንላለን ውጤት እንላለን ማለት ነው reactant ምንለው substance take part in the chemical reaction ያካሄደው ማለት ነው እዚህ ጋር አሁን ጫውን ለማግኘት ሶዲየም የሚባል ሜታል እና ክሎሪን የሚባል ጋስ ያስፈልጉናል እነዚህ reactantታችን ናቸው ማለት ነው እዚህ reactant ምንለው መጀመሪያ reaction ያካሄደ ነው በreaction አማካይነት ያገኘነውን ውጤት product substance formed as a result of chemical reaction የዚህ ፕሮዳክት የዚህ ሪአክሽን ውጤቱ ምንድነው ጫው ነው ማለት ሶዲየም ክሎራይድ በኬሚካል ሪአክሽን አማካይነት የምናገኘውን ፕሮዳክት እንላለን ይሄንን ፕሮዳክት የሰጠንን ሪአክታንት እንላለን ማለት ሪአክታንት ስለዚህ በኬሚካል ሪአክሽን ጊዜ ሪአክታንት ይኖረናል ፕሮዳክት ይኖራል ሪአክታንት ምንለው ስታርቲንግ ማቴሪያል ነው ኬሚካል ሪአክሽን ለመስራት የተጠቀምንባቸው ነገሮች አሉ እነሱን ሪአክታንት እንላለን ይሄንን chemical reactantዎችን ወይም በእነዚህ አማካይነት የተፈጠረውን product እንላለን ማለት ነው reactantu ምንም ሊሆን ይችላል ለምሳሌ a የምትባል reactant ከb ጋር ተዋህደው ወይም combine አድርገው c የሚባል product ይሰጣል አሁን ለምሳሌ ቅድም ያየነው ምሳሌ ላይ aን sodium ብንል bን chlorine ብንል c sodium chloride ጫዋችን ይሆናል ማለት ነው ማንኛውም ሪአክታንቱ ሁለት ሊሆን ይችላል ሶስት ሊሆን ይችላል አንድ ብቻውንም ሊሆን ይችላል እዛ ፕሮዳክቱ እንደዚሁ አንድ ሊሆን ይችላል ሁለት ሊሆን ይችላል ሶስት የተለያዩ ሪአክታንት ፕሮዳክቶችን ማግኘት እንችላለን ማለት ነው ሪአክታንቱ ከአንድ በላይ ሊሆን ይችላል ፕሮዳክትም ወይም ውጤትም አንድ እና ከዚያ በላይ ሊሆን ይችላል ማለት ነው ለምሳሌ ካርቦን ኤሌመንት እና ኦክሲጅን አንድ ላይ ተዋህደው ካርቦን ዳይኦክሳይድ ጋስ ይሰጣሉ ካርቦን ራሱን የቻለ ኤሌመንት ሶሊድ ነው ኦክሲጅን ጋስ ነው ካርቦን ዳይኦክሳይድ የሚባል ጋስ ይሰጣሉ ማለት ነው ስለዚህ ካርቦን እና ኦክሲጅንን አንድ ላይ ሪአክታንትስ እንላቸዋለን ሪአክታንትስ እዚጋ ሁለት ናቸው ማለት ሪአክታንቶች በእነዚህ ሪአክሽን አማካይነት እነዚህ አንድ ላይ ተዋህደው ካርቦን ዳይኦክሳይድ የሰጡትን ፕሮዳክት ካርቦን ዳይኦክሳይዱን ፕሮዳክት እንላለን ውጤት በዚህ የካርቦን እና የኦክሲጅን ውህደት ውጤት ነው ማለት ነው ካርቦን ዳይኦክሳይድ ይሄንን ፕሮዳክት እንላለን እዚህ ጋር የምናያቸው ሲምቦሎች ሳይኖች አሉ እዚህ ጋር ካርቦን ዳይኦክሳይድ ፕላስ ኦክሲጅን እንላለን ይሄኛው ደግሞ አሮ ወይም ቀስት የሚያሳየን ምንን ትርጉም አለው ማለት ነው ይሄ ማለት ኤ እና ቢ ኮምባይን ያደርጋሉ ይጣመራሉ ኤ እና ቢ ይጣመራሉ ወይም ካርቦን እና ኦክሲጅን ይጣመራሉ ነው ማለት ስለዚህ ይሄኛው ደግሞ ይሰጣል የሚል ትርጉም ይኖራል ይሄኛው አሮ gives or yields or produces እንላለን የኤ እና ቢ ውህደት ይሄኛውን ይሰጣል የኤ እና የካርቦን እና የኦክሲጅን ውህደት ካርቦን ዳይኦክሳይድን ይሰጣል የሚል ትርጓሜ ይኖራል ሚኒንግ ይኖራል ማለት ነው ስለዚህ ይሄ ካርቦን እና ኦክሲጅን ኮምባይን አድርገዋል ወይም አንድ ላይ ሆነው ወይም ሪአክት አድርገው ፕሮዳክትን ይሰጣሉ የሚል ፕላስ ሳይኑ ይሄን ትርጉም አንድ ላይ እንደሚዋሃዱ ካርቦን ከኦክሲጅን ጋር ሪአክት እንደሚያደርግ ነው የሚነግረን ይሄኛው አሮ ወይም ቀስት ሪአክሽኑ ከግራ ወደ ቀኝ መሆኑን ይነግረናል እና ኤ እና ቢ ፕሮዲዩስ ኦር ጊቭስ ኦር ይልድስ በአጠቃላይ ይሰጣሉ ማለት ነው ካርቦን እና ኦክሲጅን ካርቦን ዳይኦክሳይድን ይሰጣሉ ሃይድሮጅን እና ኦክሲጅን ውሃ ይሰጣሉ ማንኛውም ሪአክታንቶች ከግራ ወደ ቀኝ አቅጣጫ ነው የሚያሳየው ግራ ላይ ያሉት ሪአክታንቶቹ ተዋህደው ፕሮዳክት ይሰጣሉ የሚል ሚኒንግ ይኖራል ማለት ነው ከዚህ ቀጥለን law of conservation of mass እና law of conservation of mass የሚለው ለምሳሌ እዚህ ጋር 1 ግራም ኦፍ ካርቦን እና 2 ሊትር ኦር 3 ሊትር ኦክሲጅን ጋስ ስለሆነ በቮሉም ስለምንለካ ብንጠቀም ወይም ቶታል ማሳቸው የነዚህ ቶታል ማሳቸው 3 ግራም ቢሆን ፕሮዳክት ላይም 3 ግራም ማግኘት አለብ ይሄን law of conservation of mass ነው መጀመሪያ የተጠቀምነውን amount ሙሉ በሙሉ ውጤት ላይ ማግኘት አለብን የሪአክታንታችን መጠን ሙሉ በሙሉ ወደ ፕሮዳክት መቀየር አለበት ለምሳሌ አንድ 10 ኪሎ ጤፍ አስመዝነን ብናስፈጭ ዱቄቱም 10 ኪሎ መሆን አለበት የሚለውን ነው የሚነገረን law of conservation of mass ከዚህ ቀጥለን እናያለን